يتيبيا يفاينان زرف فرق داج يتيبيا ايكونومي يجربات انت يساماني امتات ورق اما تاريك بالبيت يتيبيا نقد بانك يتيبيا نقد بانك بهاجريتو يفاينان زرف يمرينت من ابا متشاوت سمنت اصر تامتات انزل قوال بزرفو بركات تافتناوچن توقاقمو وطاوروچن الفو كزيه درسوال የሀገሪቱ ፋይናንስ ለማዘመንም በየጊዜው በርካታ የአሰራር ማሻሻያዎችን አድርጓል አዳዲስ አሰራሮችም ተግብሯል ራሱን ለማዘመንና የሀገሪቱ የባንክና የፋይናንስ ስርዓት ለማሻሻልም ብዙ ተግባራት ከውኗል ለዚህም ነው የኢትዮጵያ ንግድ ባንክን ማዘመን የሀገሪቱን ፋይናንስ ማዘመን ነው የሚባለው የኢትዮጵያ ንግድ ባንክ እንግዲህ ባለፉት 8 አመታት በኢትዮጵያ ውስጥ የባንክና የገንዘብ አገልግሎት እየሰጠ የሚገኝ በኢትዮጵያ ኢኮኖሚ ላይ ጉልህ የሆነ አስተዋጽኦ እያደረገ የሚገኝ አንጋፋ የፋይናንስ ተቋም ነው። ስለዚህ ኢትዮጵያ ኢኮኖሚ አሁን ያለውን እድገት እንዲያስቀጥል ከተፈለገ የተለያዩ የሪፎርም ስራዎች መሰራት መቻል አለባቸው። በኢኮኖሚ ሪፎርም ስራዎች ውስጥ ዋናው በፋይናንስ ዘርፉ የምናደርገው የሪፎርም ስራ ነው። የፋይናንስ ዘርፉ ሪፎርም ሲባል በውስጡ የተለያዩ ሐሳቦች አሉት። አንደኛው የፋይናንስ ዘርፉ ጤናማ ሆኖ መቀጠል መቻል አለበት። ሁለተኛ የፋይናንስ ዘርፉ ተደራሽ መሆን መቻል አለበት። ሶስተኛ የፋይናንስ ዘርፉ የኢትዮጵያን የልማት ፍላጎት የሚያሟላ ዘርፍ መሆን መቻል አለበት። ለነዚህ ሁሉ ሰዎች ጉልህ አስተዋጽኦ የሚያደርጉ የፋይናንስ ተቋማት ውስጥ ዋናው እና አንጋፋው ኢትዮጵያ ንግድ ባንክ። ስለዚህ የኢትዮጵያ ንግድ ባንክ ሪፎርም ማድረግ ማለት የኢትዮጵያ ኢኮኖሚ የኢትዮጵያ የመልማት ፍላጎትን የተሳካ እንዲሆን ማድረግ ነው። የኢትዮጵያ ንግድ ባንክን ሪፎርም ማድረግ የኢትዮጵያ ፋይናንስ ዘርፍን ሪፎርም ማድረግ ነው ተብሎ ሊነገር ይችላል። ባንኩ ከተሰጠው ሀገራዊ ኃላፊነት አንጻር ህብረተሰቡን እያገለገለ የሀገሪቱን ኢኮኖሚም እየደገፈ ለመቀጠል ራሱን በአዲስ አሰራር መቀየር አስፈልጎታል። ኢትዮጵያ ንግድ ባንክ ዛሬ አመት ጀምሮ አጠቃላይ የሪፎርምና የለውጥ ስራ ላይ ነው የሚገኘው። በዚህ ለውጥ ስራ ላይ የቀጣይ ተቋሙን ተወዳዳሪ ሆኖ ለመከፋዊ ይዘት እንዲኖረው ለማድረግ ዘርፈ ብዙ ስራዎችን እየሰራ ነው ያለው። የፐብሊክ ሴክተር ሆኖ ፕራይቬት ሴክተርንም ፋይናንስ ይያረግ፣ የመንግስት ድርጅቶችንም ፋይናንስ ይያረግ፣ ፕሮፊታብል አት ኤ ታይም ዘመናዊ ባንክ መሆን ይችላል። ይሄንን ነው ማሰብ ያለብን። ስለዚህ ይሄ እንደዚህ አይነት ስራ ሰርተው ውጤታማ የሆኑ ዓለም ላይ ያሉ ባንኮች እነማን ናቸው የሚለውን ያየን እየሰራ ነው ማለት። ስለዚህ ከዛ አንጻር እነዛ ባንኮች ጋር ሊያደርስ የሚችል እኛ ከነሱ አንጻር ስንታይ ምን ላይ ነው ያለነው የቱ ጋር ጎሎናል። ስለዚህ ወደ እነሱ ለመምጣት ኦር ከነሱ የተሻለ ለመስራት ምን ብናደርግ እና የስትራቴጂ ዲዛይን ማድረግ አለብን የሚለው በሱ መሰረት ነው ሼፕ ተደርጎ የተሰራው ማለት ነው ስትራቴጂ። ይህም እውን ለማድረግ የኢትዮጵያ ንግድ ባንክ ድርጅታዊ መዋቅር ማሻሻያን በዓለም አቀፍ አማካሪ ድርጅት አስጠንቶ ወደ ስራ ገብቷል። በአማካሪ ድርጅቱ በቀረቡ ምክረ ሐሳቦች አንዱ ደንበኛ ተኮር አገልግሎት መስጠት የሚል ነው። ለመሆኑ ይህ ደንበኛ ተኮር የአገልግሎት አሰጣጥ ስርዓት ስንል ምን ማለታችን ነው? ምን አዲስ ነገርስ ይዞ መጥቷል? ብራንች ላይ ያለነው ኦፕሬቲንግ ሞዴል ስንቀይር ደንበኞቻችን ምን ይፈልጋሉ ከሚለው እንነሳለን። ስለዚህ የደንበኞቻችን ፍላጎት መሰረት ያደረገ የስራ ፍሎ ይኖረናል፣ የስራ አወቃቀር ይኖረናል። ቅርንጫፍ ላይ ያሉብን ከዚህ በፊት የተጠኑ ጥናቶች አሉ። እነዛን ጥናቶችና ደንበኞች የሚሰጡን ግብአቶችን መሰረት ባደረገ መልኩ ዓለም አቀፋዊ አማካሪ ተቀጥሮ አጠቃላይ ባንኩን ሊያሻሽሉ ሊቀይሩ ይችላሉ፣ ባንኩን ተወዳዳሪ ሊያደርጉ ይችላሉ ተብሎ የተሰጡ ግብአቶች አሉ። ያንን ግብአት መሰረት በማድረግ አዲስ አደረጃጀት አስቀምጠናል። ያንን አደረጃጀት በመከተል ደግሞ የሰው ኃይል መደበናል። ለደንበኛውም ለባንኩም ትልቁ አሴት ብለን የምናስበው ሀብት ብለን የምናስበው ጊዜ ነው። የባንክ አገልግሎት ሽያጭ ማለት በመጀመሪያ ደረጃ የምንሸጥላቸው ጊዜያቸው ነው። መተው ያሳለፉ የነበረውን ረጅም የዌይቲንግ ጊዜ ያሳጠረ የአገልግሎት ጊዜ ይኖረናል በመጀመሪያ ደረጃ። በሁለተኛ ደግሞ ደረጃ አሁን ደንበኞችን መስማት ትልቁ ስራችን ነው።
ያጠረ ጊዜ የሚያሳልፉ ከሆነ በሚኖረው ኤክስትራ ጊዜያቸው አትሊስት ፐርሰናላይዝድ ሆነ ግንኙነት እንዲኖረን ያደርጋል። ከደንበኞቻችን የሚጠበቀው መጀመሪያ ቆመው ራሳቸውን እንዲጠይቁ ነው። ቅርንጫፍ መሄድ አለብኝ ወይ? በአዲስ ኦፕሬቲንግ ሞዴል እነሱን ማስተናገድ የሚችሉ እንግዲህ ደንበኞቻችንን ቀደም ስነሳ ካስተመር ፎከስድ እንሆን ስንል ፐርሰናላይዝድ የሆነ አገልግሎት እንዲሰጣቸው ሪሌሽንሺፕ ማኔጀሮችን አስቀምጠናል። ስለዚህ በተቻለ መጠን አገልግሎት ፍለጋ ከመምጣታቸው በፊት ቀጥታ የሪሌሽንሺፕ ማኔጀሮቻቸውን ደውለው ማስፈጸም የሚችሏቸው አገልግሎቶች ደግሞ አሉ። እነሱን ለይተው ለራሳቸው ጊዜ ሴቭ ማድረግ ይኖርባቸዋል። ደንበኞቻችን በተቻለ መጠን ቅርንጫፍ ላይ መምጣትን እንዲቀንሱ እንፈልጋለን። ባንኩ አዲሱን ደንበኛ ተኮር አገልግሎት ያሰራር ሞዴል በቅርንጫፎች ወደ ስራ ሙከራ አስገብቷል። ወደ ተግባራዊ ሙከራ የገቡትም የተመረጡ 10 ቅርንጫፎች ናቸው። የኢትዮጵያ ንግድ ባንክን ታሪካዊ ማንነት በትክክል አጉልተው ያሳያሉ ብለን ያመንባቸውን ብዙ ደንበኞች የሚስተናገዱባቸውን ደንበኞቻችን ባንኩን ሲያስቡ አይምሯቸው ውስጥ የሚመጡትን ቅርንጫፎች ታሳቢ አድርገን ነው ስራ የጀመርነው። ከዛ ባሻገር ደግሞ የብራንች ማኔጅመንቱ ለዚህ ተነሳሽነቱ ታይቶ ለውጥ ያለው ተነሳሽነት ስታፉ ላይ በደንብ ተሰርቶ እንዳልኩት የተለያዩ አዌርነስ ክሬትሽን ፕሮግራሞች ነበሩ። በዛ ሊሳተፍ ተደርጎ ነው ይሄ ፕሮግራም የተጀመረው እና ሆሊስቲክ ነበር ማለት ይችላለሁ። በተለይ ከማኔጅመንቱና ከላይ ከባንኩ ከቶፕ ማኔጅመንት እስከታች ካለው ሰራተኛ ጋር የተያዘ በደንብ ሪሌሽን ነበረው የሚለውን ነገር ማየት ችለናል ማለት ነው። በአሁኑ ሰዓት የሙከራ ተግባራ የተጀመረባቸው ቅርንጫፎች የአዲስ አበባ፣ ፍንፍኔ፣ ንፋስ ስልክ፣ አባ ኮረንና ስላሴ ቅርንጫፎች ናቸው። በእነዚህ ቅርንጫፎች እየተተገበረ ያለው አዲሱ አሰራር በተግባራ ሂደት የታዩ መልካም ተሞክሮች ከወዲሁ መገኘት ጀምረዋል። ሞቲቬት የሚያደርግ ነው፣ ለውጥም የሚያመጣ ነው። ተቀበልናቸው አንዳንድ ፊድባኮችም ነበሩ። ስፔሻሊ ከከስተመር ላይ አሁን ዌቲንግ ታይም ላይ ደንበኛ የሚቆይብን የለም፣ ቶሎ ተስተናግዶ የመውጣት ነገር አለ። ስለዚህ ቶሎ ደንበኛው ሰርቫ ተደርጎ የመሄድ ነገሩ ላይ ጨምሯል ማለት ነው። ደንበኞች ብዙ ጊዜ ኮምፕሌን ያቀርቡ የነበሩት እንዘገያለን፣ ሰርቪሳችሁ ይዘገያል የሚል ኮምፕሌን ነበር የነበረው እና አሁን ያንን ያስቀረ ነገር ነው አዲሱ አሰራር። ለምን ፍሮንት ሜከሮች የሚያስተናግዱት የሚሰሩት ስራ በጣም ብዙ ነገር ነበር፣ ጊዜ ይገላል፣ ደንበኛ ቶሎ ተስተናግዶ አይሄድም። አሁን ላይ ፍሮንት ሜከሮች ፍሪ ሆነው ደንበኛ መጥቶ ቶሎ ተስተናግዶ መሄድ ብቻ ነው የሚጠበቅበት ማለት ነው። አሁን ላይ ያለው አስተያየትም ከስተመሮችም የሚሰጡን አስተያየት ጥሩ ነው። ይሄ ነገር መለወጡ ቶሎ ደንበኛ መጥቶ ወዲያው ተጠርቶ ወዲያው ተስተናግዶ መሄድ ይፈልጋሉ። በዛ መልኩ ለውጥ መጥቷል ብዬ አስባለሁ። አሁን ላይ በደንብ እያየ ነው። ሰራተኛውም በማናጅመንቱም በኩል የደንበኛውን ፍላጎት ለማርካት የደንበኛውን ጥያቄ ለመመለስ የሚያስችል አዲስ ሞዴል ስለሆነ ትልቅ ደስታ ነው የሚሰማው። ያው ውስጣችንም ሲራብ ነበር ማለት ነው በዚህ ጉዳይ። ሁሉም ቅርንጫፎችን በዚህ መልክ ኢትዮጵያ ንግድ ባንክ እያሰፋ መሄድ ከሆነ በትክክል የደንበኛን ፍላጎት ሊያሟላ የሚችል የአሰራር ስርዓት ዘርግተን ይሄድ እንደሆነ ነው የሚያመላክተው እና ሰራተኞች ያላቸው ተነሳሽነት ከቢሮ ንጽህና ከቦታው አቀማመጥ ያለው ነገር በሙሉ ስታይ እጅግ በጣም የሚያበረታታ ሆኖ ነው ያገኘሁት። ይህን ኦፕሬቲንግ ሞዴል ቴስት ከማድረግ ጋር ተያይዞ ብራንቾቹ ለምሳሌ ከነበረባቸው ይሄ ከሴቲንጉ ጀምሮ ሰራተኛው ላይ የተለየ ሞቲቬሽን ታይቷል። ብራንቾቹ የመታደስ የተለያዩ የፋሲሊቲ ጥረቶችን የማሟላት ክፍሎች በጋራ እንደ ቲም የሰሩበት ነው ብለን በተለይ ደግሞ እንደ ቲም እንደሰሩ ደግሞ የተገነዘብንበት። አዲሱ አሰራር ወደ ሙሉ ትግበራ ሲገባ ታሳቢ የሚደረጉ ውጤቶችም ብዙ ናቸው። በመሰረታዊነት የሚጠበቁት ግን የደንበኞች ፍላጎት በመረዳት ቀልጣፋ አገልግሎት መስጠትና ሰራተኛው ኃላፊነቱን አውቆ ውጤታማ ስራ እንዲሰራ ማስቻል ነው። ከዚህ በኋላ ንግድ ባንክ ውስጥ እያንዳንዱ ቅርንጫፍ ውስጥ 3 የኦፕሬሽን ኤሪያዎች ይኖሩናል። የመጀመሪያው ኦፕሬሽናል ኤሪያ የምንለው ደንበኞች የካሽ እና ካሽ ሪሌትድ ኦፕሬሽኖችን ፕሮሰስ ማድረግ የምንችልበት ይሆናል። ሁለተኛው ኤሪያ ደግሞ የሰርቪስ ከካሽ ውጪ ያሉ ትራንስፈርን የሚመለከቱ ሂሳብ መክፈትን ተያያዥነት ያላቸውን አገልግሎቶች የምንሰጥበት የሰርቪስ ዊንጋችን ነው። ሶስተኛው ደግሞ ሴልስ የምንለው ነው። ደንበኞቻችን ከዚህ በኋላ
የሚፈልጉትን ነገር ተረርተን ያንን ፍላጎት ማሟላት የምንችልበትን የሽያጭ አፕሮች ነው መከተል ያለብንና እሱን ማስፈጸም የሚያስችልንን ኦርጋናይዜሽናል ስትራክቸር ኢምፕሊመንት እና ኦፕሬቲንግ ሞዴል ኢንትሮዲዩስ ያደረግንበት ቃል በተለይ አሁን ትልልቅ ቅርንጫፎችን በሙሉ በዚህ ያሰራር ስርዓት ምናስቀጥል ከሆነ አንደኛ ደምኛ ደስተኛ ሆኖ ገብቶ ተገልግሎ ሲወጣ በጣም ጅግ ደስተኛ ይሆናል ሰራተኞችም የሥራ ድርሻቸው በትክክል አውቀው በተመደቡበት ሥራ ድርሻ በተመደበላቸው ታርጌት መሰረት ሥራቸው የሚሰሩ ይሆናልና ይሄ ማለት ባንኩን ውጤት ከማምጣት አንፃር ሰራተኛው ደመኛውም ጭምር የሚሰጠው አገልግሎት ላይ ደስተኛ ከመሆን ለመሆን ትልቅ አስተዋጽኦ አለው ለሁሉም እንግዲህ ሰራተኛው ደመኛውም ባንኩም ተጠቃሚ ይሆናል የሚል ሙሉ እምነት ነው ያለው አዲሱ ሞዴል ከሙከራ ተግባራ ወደ ሙሉ ተግባራ ለማስገባትና የታለመለትን ዓላማ ከግብ ለማድረስ ከሰራተኛውና ከአመራሩ ምን ይተበቃል ለሚለው ጥያቄ ቁርጠኝነት የሚል መልስ በልቦሙልነት ይመልሳሉ። አንድ ለውጥ ሲመጣ ሁሉም እኩል የራሱን ተሳትፎ ማድረግ አለበት በያስባለው ሁሉም ክፍል ከፕሬዝዳንቱ ጨምሮ ሊሆን ይችላል እስከታች ካለው ድረስ ሁሉም ስቴክ እንዳለው የራሱ ድርሻ ባለቤት እንደሆነ የባንኩ ባለቤት ሁሉም ሰው መሆኑን አምኖ ለዚህ ለውጥ ርብርብ ማድረግ አለበት በያስባለው ሁሉም ለዚህ ለውጥ ደግሞ ባንካችን ቀጣይነቱን የሚያረጋግጠው በዚህ ለውጥ ሲጓዝ ነው የሚለው ነገር አምኖ ቢንቀሳቀስ ጥሩ ነው በያስባለው ለውጥ ለጊዜ ይጀመርና ይቀለበሳል ስለዚህ እንዳይቀለበስ ኮሚትመንት ወይ ደግሞ ቁርጠኝነት ይፈልጋል የሚለው እንዲያው በዚህ አጋጣሚ መልእክት ለማስተላለፍ ብዙ ችግሮችን አልፈን እዚህ ደርሰናል በብዙ ነገሮች ሁሉም ነገር አልጋ ባልጋ አይደለም ብዙ ፈተናዎች አሉ ግን ሰራተኛው በጣም ኮሚትድ ነው ያንን የሚወጣ ስታፍ ነው ያለንና በዚህ አጋጣሚ ማመስገን ፈልጋለሁ እያንዳንዱ ሰራተኛ ደንበኛውን ለማገልገል ቁርጠኛ መሆን አለበት ማለት ነው ይሄ ኦፕሬቲንግ ሞዴል ለደንበኛው አመቺ እንዲሆን ለደንበኛው የተሰለጠ አገልግሎት ለመስጠት የተዘጋጀ ከመሆኑ አንፃር ሁሉም ሰራተኛ ቁርጠኛ የሆነ በዝግጅት ላይ እንደሚገኘው ማለት ነው ባንኩ በቅሪያዘውን ትራንስፎርሜሽን ከግብ ለማድረስና የባንኩ ራዕይ ለማሳካት ሁሉም ድርሻውን ሊወጣ ይገባል የኛም መልእክት ነው።